በቃ እሷ ትግደለኝ ለምን ያሳው ሰው ትገልሻለች ተተሽኝ እንዳትገለኝ አረ ምን ጋሽ እኔ ራሴ እኔ ጋሽ ገለሽኝች ልሞትልሽ ገለሽኝች ሲምቦል እኮ ነው ሲምቦል ሎሚ ህይወትሽ መራር ነው ማለት ነው ደስታ ከረም የለው ደሞ መራሩ ህይወትሽ ላይ እኔ በደስታ ከረም ላላጣፍጠው እንደማለት እኮ ነው አዎ ጋሺ እናቶት ሞቶ ይለ እንዴ አይ እናት ግንባሬንማ አንድ ከውካው አብድ መጣኝ ወይ እግዚአብሔር ይምታው አይዞት አሁን እቺ ልጅ የኔ ቤት 9 አመቷ ነው በሰራተኝነት ከተቀጠረች ግን ይኸውልሽ የኔ ቤት ዲክታቶር አይደለሁም ፍሪደም አለ ደልባ ነው መታወራ አሁን ቃላቷ እኮ አንድ ነው እየታጠበች ነው ትመጣለች ነው ማለት ያለባት እሷ ግን ብዙ ተረተረች አይደለም ለምን ምን አለ ፍሪደም አሁን ያናስች ጀናብልሽ አሁን አንቺ እንዴት ነው መጨረሻሽ የሚሆነው ደገና ሌላ ይሄኛው ያለ ሌላ ታውንሽ እንዳጨርሽ እንዶ ተይኝ እናቴ አላሳዝንሽ አረ እሁድንማ ተይልኝ እንጂ ልረፍናታል አንቺ እንዶ ከሰኞ እስከ አርብ ድረስ ፕሮግራም ለኔ አወጣሽ ለኔ መደበደበት እሁድን አንቺን ይልታሽ በሰላም ነው አንቺ አንቺን አይመለከትሽም ያልሽኝ ባልሆነ እሺ ኦኬ ምን ፈልገሽ ነው የመጣሽ ምን ይሆኑ ነው ተሞክሮን ያስተላልፍኩ በእውነት በእውነት ከት